ውድቀት መውረድ ነው። ውድቀት ወደ ኋላ መሄድ ነው። ውድቀት በባለፈው ጉዳት ቆሞ መቅረት ነው። መውረድ ወደ ኋላ መሄድና ቆሞ መቅረት ትፈልጋለህ ወይስ ከወደክበት መነሳት? ውድቀት ሰዋዊ ነው። ሰው የመሆን ትርጉሙ በኑሮ ሂደት መጎሸም ነው፣ በአካሄድ መደናቀፍ ነው። ውድቀት እድሜ፣ ጾታ፣ የኑሮ ደረጃ፣ የትምህርት ብቃት፣ ዘርና ሃይማኖት የሚለይ ጉዳይ አይደለም። በየትኛውም የዓለም ታሪክና የዓለም ክፍል የሚገኝ ሰው ውድቀት ይጎበኘዋል። ትልቁ ነገር ግን ኑሮ ጎሽቦኛል ብሎ በወደቁበት ስፍራ ሳይነሱ መቅረት ነው። ብዙ ሰዎች በተለያዩ ምክንያቶች ይወድቃሉ። በወደቁበት ስፍራ ግን ሳይነሱ ለመቅረት በመወሰንና በመነሳት ግን ይለያያሉ። ሆነ ብለው ላለመነሳት የወሰኑ መሆኑ የኑሮ ጉሸማ እንዳይነሱ ያደረጋቸው ወገኖች፣ ምክንያቱ ምንም ይሁን ምንም ውጤቱ ያው ነው። ላለመነሳት በወሰንክ ቁጥር እድልን ለሶስተኛ ወገን አሳልፈ ትሰጣለህ። ላለመነሳት በወሰንክ ቁጥር የመጎዳት ዘመንን ይረዝማል። ላለመነሳት በዘገየ ቁጥር የህይወት ዝገት እየበላ ይሄዳል። ወድቀ መበላት ይሻልሃል ተነስተ መብላት። አዎ ለመውደቅ እንጂ ለመነሳት ደጋፊ አታገኝም። አታገኝም እና ርምህን አውጣ። አንተ ብቻህን ወድቀሃል፣ አንተ መነሳት ትችላለህ። ለመነሳት ባልፈለግ ቁጥር አንተ ከህይወት የምትፈልገው ነገር አለ ማለት ነው። ጎደሎነትን ተቀብልሃል ማለት ነው። ለመነሳት ስትቆርጥ ግን ህይወት ከአንተ የምትጠይቀው ለመስጠት ወስነሃልና ጀግና ሆነሃል ማለት ነው። ለመነሳት ብዙ ነገር አያስፈልግህም። ከወደክበት መነሳት ትችላለህ። ራስህን ከውድቀት ላለመነሳት ተንከባካቢ እንደሚፈልግ አራስ ልጅ አድርጋ አትመልከት። መሆን ወይም አለመሆንን አስብ። አንተ ምን ለመሆን ወስነሃል? መሆን የምትፈልገውን መሆን ትችላለህ። ነገሮችን ለመለወጥና ለመቀየር ለመሆን ምርጫው በእጅህ አለ። መሆን ትፈልጋለህ? ፈልግ። አለመሆን እንዲሁ ፈልግ። ምርጫ ግን መሆን ያለበት ወድቆ አለመቅረት ነው። እኔ ምንም ነገር ያለ ምክንያት አልነግርህም። በህይወቴ ከከሰርኩበትና ካተረፍኩበት፣ ከወደኩበትና ከተነሳሁበት አካፍልሃለሁ። ካለፉት አራትና አምስት ዓመታት በፊት ደስተኛ ሰው አልነበርኩም። የመኖሬ ዓላማ አልታይ ብሎኝ ባዶነት ይሰማኝ ነበረ። የህይወቴ ትርጉም ምንድን ነው ማለት ጀመርኩኝ። የምኖርለት ነገር ማልጄ የመነሳቴ ምክንያት ህይወቴ ላይ የሚታይ ነገር፣ ልቤ ላይ እንደ እሳት የሚቀጣጠል አንዳች ነገር አልነበረኝም። የጀመርኩት ስራ ተበላሸ። ብዙ ሰዎች ጎድተውኛል። ለመልካም ያሰብኩት ለመጥፎ ተተርጉሞብኛል። ሞቴን እስከምመኝ የጠዋት ጀንበር አሊ ብዬ እስክጸልይ ድረስ በሱዳን ወይስ በኬንያ ልጥፋ እስከምን ድረስ ደርሼ ነበረ። በዚያ ሁኔታ ውስጥ እያለሁ ከራሴ ጋር መወያየት ጀመርኩኝ። ዮኒ፣ በህይወትህ የምትፈልገው ነገር ምንድን ነው? አላማ ምንድን ነው? የምትኖርለት ነገር ምንድን ነው? ራሴን ደግሜ ደጋግሜ መጠየቅ ጀመርኩኝ። ወዲያው የተጠቂነት ስሜቴን አሽቀንጥሬ ጥዬ ተነሳሁ። ለመለወስ ስወስን ሌላ ሰው ሆኜ ተነሳሁ። ራሴን ፈጽሞ ካሁን በኋላ እንደ ተጎጂ አልመለከትም ብዬ ለራሴ ነገርኩት። የራሴን ነገር ትቼ ሌሎችን እንዴት አድርጌ ማንሳት እንዳለብኝ ማሰብ ጀመርኩኝ። የዛን ጊዜ ከራሴ በላይ የማሰብና የመነሳሳት ስሜት በውስጤ ፈሰሰ። ከተጠቂነት አመለካከት ባልወጣ ኖሮ እኔና እግዚአብሔር ያዘጋጀልን እቅድ እንተላለፍ ነበረ። እናም አንተ እየተጠቃው ነው፣ እየተጎዳው ነው፣ እየተገፋው ነው። አልችልም ከሚለው ስሜት ራስን ማውጣት ካልቻልክ የጥቃት እስረኛ ሆንክ ማለት ነው። መሆን ካለብህ አሸናፊ ነው። መሆን ካለብህ ድል አድራጊ ነው። ስለዚህ ለመነሳት ወስን። የተጠቂነትና የተጎጂነት አመለካከትን አስወግድ። ያኔም በውድቀት ላይ ጌታ ለወገኖች አለኝታ ትሆናል። ወስን፣ ወስን። ልክ ስትወስን እግዚአብሔር መላእክቶቹን ያዝልሃል። ቀኙ ትደግፈሃለች። ኃይሉ በድካም ይገለጣል።